ማሰብ። ነገር ግን ከዛ በኋላ የመጣው መንግስት ምን ሲሰራ ነበር? እሱንስ በቀጥታ ለምን አልተቸውም? ከህወሓት ጋር ጋብቻ ስለነበረ ነው እንጂ ሚለውን እንዴት መልሷል? ምናልባት ከሁለት ከሶስት ወር በኋላ የአርቲስት ቴድሮስ ተሾመ ቤት ብድራቸውን መክፈል ስላልቻሉ ተጫረታ ምናምን የሚል ነገር ልታይ ትችላለች። ሁለት ክሶችን ላንሳ። ከእርሶ ጋር የተገናኘ በቅርቡ በጥቅምት 6 2011 የፌዴራል ፍርድ ቤት 6ኛ ፍትሐብሔር ችሎት ልደታ ምድብ በእርሶ ላይ ያስተላለፈው ውሳኔ ነው። በመዝገብ ቁጥር 17519 ላይ እሳቸው የሀገር መሪ ናቸው። እኔ አንድ ተራ ፊልም ሰሪ ነኝ። ምንም የሚያገናኘንም ነገር የለም። ለማግኘትም ሞክሬ አላቅም። የሚያስፈልገኝም አይመስለኝም ማግኘት። እኔ የራሴ ኑሮ ምኖር ሰው ነው። በጣም አይመቸንም የሚሉ ስራ ይበዛብናል የሚሉ ፋታ የለንም የሚሉ አገር ላያችን ላይ ወድቆብናል ትከሻችን ላይ የሚሉ በየትኛውም ሁኔታ በቀላሉ የማይገኙ የኢህአዴግ ባለስልጣኖች ፊልም ለማየት መጡ ነው የሚሉ ስለ ሀውልቱ መነጋገር ጀመርን። እዚህ ላይ እያለን ከኮሚቴው አባል አንዱ ስም መጥቀስ አያስፈልግም፣ ግን ገንዘብ ጠየቀኝ ብድር። እኔ ለኔም አልኩት ስለው ከተቀመጠም ቢሆን እንደው ከሌላ ቦታ ካስቀመጥከውም ቢሆን እባክህ አበድረኛል። አይ ያስቀመጥኩትም ገንዘብ የለም ላበድርም አልችልም ሶሪ። ከኮሚቴው አባል አልኩኝ ማለት ነው። ማን እንደሆነ ማለት አይ ጥሩ አይደለም። ይህንን እንደውም አሁን በጣም ጫናው እየበዛ ስለመጣ እውነቱ መታወቅ ስላለበት ነው እንጂ ይዤው ባልፍ ነበር ደስ የሚለኝ። በአንድ ወቅት በዚህ ውሰተቴ በሚለው መጽሐፍ ላይ ተጠይቀው ነበረ ከኋላ አስተያየት ጽፈው ስለነበረ ካልተሳሳት ኳዜ ሙርቁናት ቃለ መጠይቅ ያደረገችሎት በጭራሽ የጠቅላይ ሚኒስትሩ አይደለም ዝም ብሎ ማቀው ሰው ነው ብለው ሽምጠጥ አድርገው ክደው ነበር። ከውጭ ሀገር ካሉ ዳያስፖራዎች በጎፈንድሚ አማካኝነት ይህን ያህል ተዋጥቷል፣ ይህን ያህል አለ ብዬ ሪፖርት ለማድረግ እንጂ አቋም መግለጫ ሊነበብ እንደዚህ አይነት ድራማ ሊሰራ እና ተደራጅተው መጥተው እንደዚህ አታክ እንደሚያደርጉኝ አላውቅም። በዛው ትንሽ ወርፈዋቸዋል። እንግሊዝኛ መናገሬ ነው እንዳይረዱ።